ሰላም ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ በመላው አለመሆናችሁ ቃል ስፖርት የዜናው ቻናል ለምተከታተሉ ውድ አድማጮቻችን ከቃል ስፖርት የዜናው ቻናላችን ለሳቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው እናንተ ውድ አድማጮቻችን ደግሞ ላይክ በማድረግ ከኛ ጋር እንድትሆኑ በአክብሮት ጋበዙ ቤተሰቦቻችን በቆይታችን በርከት ያሉ ስፖርታዊ መረጃዎች እናደርሳቸዋለን የዝውር መስኮቱ መገባደጃ ቃናቶች ላይ እንገኛለን የመጨረሻ ሁለት ሳምንቶች ላይ እንገኛለን የሚጠበቁ ዝውውሮች አሉ ሲፈጸሙ የነበሩና ከጫፍ የደረሱ ተጨማሪ ዝውር መረጃዎችን በተለይም በተወዳጁ እንግሊዝ ፕሪምየር ሊግ እናደርሳችኋለን በፕሪምየር ሊግ መረጃችን ከዝውር መረጃዎቻችንን በተጨማሪ ውድ ቤተሰቦቻችን በተላላቆቹ ክለቦች ውስጥ እለታዊ የቡድን ዜናን ይዘናል ተወዳጁ እንግሊዝ ፕሪምየር ሁሉም ከተጠናቀቁ በኋላ ቀጣይ ለሚደረጉት ጨዋታዎች ቡድኖችም ወደ ትሬኒንግ ተመልሰዋል በአጠቃላይ በተወዳጁ እንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ አርሰናል ሊቨርፑል ቸልሲ ሲቲን የመሳሰሉ ትልቅ ቡድኖችንም እለታዊ መረጃዎችን ምክንያቶችን ከአውሮፓ ሌሎችም ተጨማሪ መረጃዎችን ይሰናል እናንተ የምደግፏቸውን ትልል ክለቦች ዕለታዊ መረጃ ለመከታተል የዝውር መረጃዎችን እንደዚሁም ተጨማሪ ስፖርታዊ መረጃዎችን ታገኛላችሁ እስከ ፕሮግራማችን ፍጻሜ ከእኛ ጋር የምትቆዩ ከሆነ ግን ወደ ቤተሰቦቻችን የላይክ በተኗን መጫ እንዳ 31 ሺ ላይክ አስገቡን ሰብስክራይብ ካላረጋችሁም ሰብስክራይብ አርጋችሁ ቤተሰሞን ካሻችሁ ሰብስክራይብ አርጉን ክፍት ነው ሀሳባችሁን ስለምታጋሩን ከልብ ከልብ እናመሰግናለን በ ፕሮግራማችን ይዘት አሊያም በክለቦቻችሁ ወቅታዊ የዝውር መረጃ ስናደርሳችሁ የሀሳ መስጫ ላይ እናንተም ስሜታችሁን ልታገሩ ትችላላችሁ አጠራጠራ ያሉ ስፖርታዊ መረጃዎቻችንን ከጣሊያን ሴሪኤን ጀምር ትላንትና ዩቬንቱስ በአዲስ አሰልጣኝ እየተመራ ለሴሪያው ከረጅም ዓመት በኋላ ዳግም የመጣውን የሴስክ ፋብሬጋ ሲሆን ስፖርትን ገጥሞ ነበረ በጨዋታው ዩቬንቱስ ሶስት ለባዶ ኮሞን አሸንፎታል የዩቬንቱስ ግቦች ማስቆጠር የቻሉት ግዋላ ቲሞ ዊሃና እንደዚሁም አድሪያነ ካምቢያሶ ከመረ ማሳረፍ ችሏል በቀጣይ መርሃ ግብር ዩቬንቱስ ሁለተኛ ከተቀመጠው ሄላስ ቬሮና ጋር እንዲሁ ጨዋታውን የሚያደርግ ነው የሚሆነው ቲያጎ ሞታ አመቱን በደል ጀምሮታል ማለት ነው ማርሲዎች በዝውር መስኮቶ ከፍተኛ እንቅስቃሴ እያደረጉ ከሚገኙ ፍራንስ ሊግ ክለቦች ግንባር ቀደሙ ነው በተለይም ከፕሪሜሊክ ተጫዋቾችን እያስኮበለለ ነው አዲሱ አሰልጣኝ ሮቤርቶ ዘርቢን ከቀጠረ በኋላ ከፕሪምየር ሊግ ሜስ ወስዶታል በተጨማሪም ኤዲኒ ኬታ ለማስፈረም ከጫፍ ደርሶ ነበር አሁን ደግሞ ፊቱን ወደ ኒል ሞፓ ያዙሯል ተብሏል በተለይም ፋሬስ ሙባንጋን ጉዳት አጋጥሞታል የማርሽ ወጥቂ አሁን ፊታቸውን ወደ ኒል ሞፓ ያዙሯል ተጫዋቹን እንግዲህ ለማስፈረም በቀጣይ ከቨርተን ጋር ድርድር እንደሚያደርጉም ነው ለኪፒስ ነበበው ትናንትና ከነበሩ ሌላኛው ጨዋታ ቪላሪያ ያደረጉት ጨዋታ ነበር ጨዋታው ሁለት ለሁለት በሆናቻ ውጤት ተጠናቋል አዲሱ ፈራሚ ዩሊያን አልቫሬስ ተቀይሮ በመግባት የመጀመሪያ ጨዋታውን ለአትሌቲኮ ማድሪዶች አድርጓል አትሌቲኮ ማድሪድን ግን አሸናፊ ያደረጉ ግቦችን ያስቆጠሩት ሎሬንት እና ሶሮዝ ናቸው በ ትላንትና ሁለት ኖርዌይ አጥቂ አሌክሳንደር ሶሎሬዝ በመጀመሪያ የአትሌቲኮ ማሪድ ጨዋታው ጎል አስቆጥሯል የቀድሞ ክለቡ ላይ ሶሎሮዝ በ224 በላሊጋው በአጠቃላይ 224 ከገባ በኋላ 18ኛ ገቡ ላይ ደርሷል በላሊጋ ይህን ሀክል ግብ ያስቆጠረ አንድም ተጫዋች የለም የፈረንጆቹ 224 ከገባ በኋላ በጣም አስደናቂ ቁጥር ላይ ይገኛል ግዙፍ አጥቂ ትላንትና የቀድሞ ክለቡ ላይ ለአትሌቲኮ ማድሪድ ግብ ማስቆጠር ችሏል ውድ ቤተሰቦቻችን ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ያወዳገኘ ናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን ላይክ ሰብስክራይብ ሼር ማድረግ እንዳይረሳ በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት የመጨረሻው ጨዋታ ትናንት ምሽት በኪንግ ፓወር ዲም በአዳጊው ሌስተር ሲቲ ና በቶትናም ስፐርስ መካከል ተደርጎ ነበረ ጨዋታው አንድ ለአንድ በሆናቸው ውጤት ነው የተጠናቀቀው የቶትንሃምን ግብ ፔድሮ ፓራው ከመረብ ሲያሳርፍ የሌስተር ሲቲን ያቻነት ግብ ጄሚ ቫርዲ በ57ኛው ጄሚ ቫርዲ በፕሪሚየር ሊጉ የመክፈቻ ጨዋታ ላይ ስምንት ግቦችን ማስቆጠር በመቻል ሁለተኛው ከፍተኛ ግብ አስቆጣሪ ከሆኑ ተጫዋቾች ተርታ ተመድቧል ጄሚ ቫርዲ 30 ዓመት ካለፈው በኋላ ባስቆጠራቸው 14 ግቦች የእንግሊዝ ፕሪሚየር ሊግም አዲስ ሪከርድን እንደዚሁ ማስመዝገብ ችሏል ቀጣይ ቅዳሜ ነው ሁለቱም ክለቦች ጨዋታቸውን የሚያደርጉ ቶትናሃም በቶትናም ከኤቨርተን ይጫወታል ክራቨን ኮቴጅ ለፉልሃም ከሌስተርሲቲ ሲቲ እንዲሁ ቀዳሚ የሚደረግ ሁለተኛ ሳምንት መርሃ ግብር ይሆናል ማለት ነው ጨዋቶ ላይ የነበሩ የተወሰኑ ነጥቦችን ለማጋራት ያክል ጀምስ ማዲሰን በፕሪሚየር ሊጉ ባረጋቸው ያለፉት 32 የሜዳ ውጭ ጨዋታዎች በ26 ግቦች ላይ ቀጥታ ተሳትፎን አድርጓል 11 ግቦች ናቸው አምስቱ ደግሞ አሲስት ናቸው ባለፈው ሲዝን ካስታወሳቸው የአንጌል ፖስቴ ጎል ቡድን አጀማብሮ በጣም አስደናቂ ነበረ እነ ማዲሰን በነበሩ ሰዓት ማዲሰን ጉዳህ ካስተናገደ በኋላ ግን ቡድኑ በጣም ፎርሞን አቶ ነበረ አስደናቂ ቁጥር ያለው ተጫዋች ዳግም ወደ ቶትናም ስኳድ ከተመለሰም በኋላ ጥሩ ነበር በሲዝኑ ላይ አሁንም ከጉደት ነጻ ሆኖ ተጫዋቾ እስካለ ድረስ በጣም ኢምፖርታንት የሆነ ወይም ወሳኙ ተጫዋቻቸው እንደሆነ ትላንትም አስመስክሯል ላሲስት ያደረገላቸው እሱ ነበረ ጄሚ ቫርዲ ትላንትና ከቶትናም ጋር በነበረው ጨዋታ ደግሞ ሁለት ሞከራዎችን አድርጓል በቶትናም ሆትስፐርስ የፍጹም ቅጣት ምትክልል ውስጥ አራት ጊዜ ኳስን ነክቷል አንድ ግብ እንዲሁ ትላንትና አስቆጥሮባቸዋል እንደሚታወቀው ሙሐመድ ሳላ በቀዳሜው የመሳሳ ጨዋታ ጨዋታ ላይ የመክፈቻው ጨዋታ ለሊቨርፑል ግብ ማስቆጠሩን ተከትሎ ዘጠነኛ የመክፈቻ ግቡ ነበረች ከዛ በተረፈ ፍራንክ ላምፓር ዋይኔሮኒ አለን ሺረር ነበሩ ከዛ ስምንት ገቦች የነበሩት ትናንትና ጄሚ ቫርዲ ስምንት ላይ ደረሰ ሰርጆ ኩናጌሮ እና ቴዲ በፕሪሚየር ሊግ የመክፈቻ ጨዋታ ላይ ሰባት ገቦችን በማስቆጠር ቀሪውን ደረጃ ይዘዋል ምናልባት ጄሚ ቫርዲ ቀጣይ ዓመት ሌስተር ሲቲ ተርፎ በፕሪሚየር ሊግ ጨዋታ የሚያደርግ ከሆነና ግብ ካስቆጠረ ከሞሐመድ ሳላ ይስተካከላል በእርግጥ የሞሐመድ ላ የሊቨርፑል ቆይታ ገና እስካሁን እየተረጋገጠ እንዳልሆነ ይታወቃል ውጤቱን ተከትሎ ብራይተን ያው ሲጠበቅ ነበር አንደኛ የሆኑ ሳምንቱን እንደሚጨርስ ብራይተን በሶስት ግብና በሶስት ነጥብ ፕሪሚየር ሊጉን የመጀመሪያ ሳምንት መሪ መሆኑን አረጋግጧል ከዛ በኋላ በስም ነው የተቀመጡት አርሰናል እና ሊቨርፑል ሲቲም በተመሳሳይ የገብልዩነት ነው እንግዲህ ከአንድ እስከ አራት ያለውን የያዙት ለማንኛውም እስከ ስምንተኛ ያሉት ማለትም ስቶንቪላ አምስተኛ ብሬንትፎርድ ማንቸስተር ዩናይትድ ኒካስል ዩናይትድ እነህ እስከ ስምንት ያሉት ቡድኖች በመጀመሪያ ሳምንት ድል የቀናቸው የፕሪምር ሊግ ክለቦች ናቸው ከዛ በተረፈ ደግሞ ያቻ ውጤት ያገኙት በርንማውዝ ሌስተር ኖቲንጋም እና ስፐርስ እስከ 1ሁለት ያለውን ደረጃ ይዟል ምንም ነጥብ በፕሪምር ሊግ ያላገኙት ክሪስታል ፓላስ ዌስትሃም ፉላም ሳውዛምተን ቸልሲ ኢፕሲሽታውን ወልቭስ እና ኤቨርተን ናቸው በርካታ ገብ የተስተናገደበት ጨዋታ ብራይተን ከኤቨርተን ሲሆን ኤቨርተን በርካታ ገብ በማስተናገዱ የፕሪሚየር ሊጉ ግርጌ ላይ ሲገኝ ግብ አስቆጣሪው ብራይተን ደግሞ በርካታ ገቦችን በማስቆጠር ማለትም ሶስት የመጀመሪያውን ደረጃ ይዟል ይህ የተወዳጁ የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ደረጃ ሰንጠረዥ ይንን ይመስላል ከዝውር ጋር በተያዘ ዌስትሃም ዩናይትዶች ከፓሪስን ጀርሜን ጋር ድርድር ማድረግ ጀምረዋል ካርሎስ ሶላሬን ለማስፈረም ሃም ዩናይትድ በኩል ተጫዋቹን ለማስፈረም የተያዘው ቅድ የመግዛት ግዴታ ባለው የውሰቱል ተጫዋቹን ማስፈረም ሲፈልጉ የመግዛት ግዴታው ላይ 20 ሚሊየን ዩሮ በዌስ ተርሚናተር በኩል ለፓሪሰን ጀርሜን የቀረበው ነው ፉትቦል መርካቶ ይዞት በወጣው መረጃ መሰረት ድርድሩ በሚቀጥሉት ቀናት ውስጥ እንዲጠናቀቅ ይፈለጋል የፓሪሰን ጀርሜን ምላሽ ይጠበቃል ለዌስትሃም ዩናይትድ ብራይተን ኤንድ ሆቫልቪዮንም ጆርጂኒዮ ሩተርን ከሊድስ ዩናይትድ በ40 ሚሊዮን ሮም ለማስፈረም ከስምነት መድረሳቸውም ተረጋግጧል ተጫዋቹም የህክምና ምርመራውን አድርጓል ብራይተን ኤንድ ሆቫልቪዮን ከሮቤርቶ ዲዘርቢ በኋላ በአዲሱ አሰልጣኝ ስር ቡድኑ በደንብ እየተጠናከረ ይገኛል የመጀመሪያ ጨዋታውንም ያው ሶስት ለባዶ አሸንፎ የፕሪሚየር ሊግ ዋናት ላይ እንደተቀመጠ ይታወቃል ጆርጅ ሩተር ደግሞ ሌላኛው የብራይተን ንዶ ቫልቬን አዲሱ ተጫዋች ይሆናል ማለት ነው ፉልሃምም ኖርዌይን አማካኝ በ20 ሚሊየን ፓውንድ እና ተጨማሪ 5 ሚሊየን ፓውንድ ለማስፈረም ከበርንሌ ጋር ከስምነት መደሳቸው ተረጋግጧል ሳንድበርግ በማንቸስተር ዩናይትድ እይታ ውስጥ የነበረ ወይም ዝርዝር ውስጥ የነበረ ተጫዋች እንደነበረ ይታወቃል በተለይም እንደ አማራጭ ከያዟቸው ተጫዋቾች አንደኛው ማንቸስተር ዩናይትዶች እሱ ነበሩ ፉልሃሞች ደግሞ ስኮት መክቶሚኔን ከማንቸስተር ዩናይትድ ለማስፈረም ነበረ ሲሰሩ የነበረው ግን ከስኮት መክቶሚኔ ዝውር ጋር በተያዘ የዩናይትድን የዝውር ሂሳብ መክፈል ያልቻለው ፉልሃም አሁን ፊቱን ወደ ኖርዌያዊ ሳንደበርግ በማዞር ከስምነት ደርሰዋል 20 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ቀጣይ ዝውር የሚፈጸምበት ዝውር ሲሆን ስኮት ማክቶሜኔ ጋር የነበረው ሂደትም ተቋርጧል ብሩኖ ጉማርሽም አዲሱ የኒካስል ዩናይትድ አንበል እንዲሆን በኤዲያው በኩል ከውሳኔ ተደርሷል ስለሆነም ብሩኖ ጉማሬሽ ቀጣይ የኒካስል ዩናይትድ አዲሱ አንበል እንደሚሆን ተረጋግጧል ሌላ የተጠናቀቀው ዝውውር ኢፕሲ ችታውን ተጫዋች አስፈረመዋል በፕሪምየር ሊጉም እንግዲህ አዲስ አዳጊው የስቴፍ ማክነን ቡድን የአማካይ ስፍራውን ጄንስ ካስቱን ከናፖሊ ማስፈረማቸው ሲረጋገጥ ተጫዋቹን ያመጡት ለአንድ አመት በሚቆይ የውሰት ውልም እንደዚሁ መሆኑ ተረጋግጧል የመክፈቻ ጨዋታቸውን በሊቨርፑል ሁለት ለ ባዶ ተሸንፈው ነው የጀመሩት ኖርዌያዊ አጥቂ ኤርሊንግ ብሮት ሃላንድ አስገራሚ ቁጥሮቿ ሆነም እንደቀጠሉ ናቸው በተለይም በፕሪሜር ለማንቸስተር ሲቲ ገና በመቶ ጨዋታዎች 91ኛ ገቡ ላይ መድረሱ ይታወቃለ በዚህ ሳምንት በአጠቃላይ በእግር ኳስ ህይወቱ ካየን የቦሩሲያ ዶርትመንድ የእግር ኳስ ህይወቱን እንኳን ብንመለከት 89 ጨዋታዎችን አድርጎ ለቦሩሲያ ዶርትመንድ 86 ግቦች ያሉት ለአረቢ ሳለዝበርግ በ27 ጨዋታ 29 ግቦች ያሉትና በጣም አስደናቂ የገብ ማግባት ሬቲንግ ነው ያለው ለሞልድ ብቻ ሲጫወት ነው ትንሽ ግብ ያለው በ ጨዋታ ሀያ ገቦችን ያስቆጥሯል በጣም አስደናቂ ተጫዋች በማንቸስተር ሲቲ ቤት ከእግር ኳስ ጋር አሁንም ምቾት እንደማይሰማው የቸልሲ ጨዋታ ማሳያ ነው ከነካቸው ስኬታማ ከሆኑት ኳሶቹ ካየን ወደ አራት አምስት የሚጠጉ ኳሶችን ነው ስኬታማ ሆኖ ሲያቀበል የተመለከት ነው በግብ ማስቆጠር ግን በጣም ሻርፕ ነው ጨዋታ በግል ጥረቱ ነው ግቧን ለማስቆጠር የቻለውም ዘጠና አንደኛ ግቡ በሲቲ በዶርትመንድ በ89 ጨዋታ 86 ግብ በርካታ ግቦችን የማስቆጠር ንጻሬው አሁንም እንደቀጠለ ነው ሌላኛው መረጃችን ቼልሲ ቤት ይወስደናል ጄሚ ካራገር ትላንትና ስለ ቼልሲ በርካታ ሀሳቦችን ያነሳው የተወሰኑትን ብቻ መርጠን መራርጠን እናደርሳችሁ የመጀመሪያው ስለ አዲሱ ፈራሚያቸው ፔድሮ ኔቶ ነው ሀሳቡን ያጋራው ጄሚ ካራገር በፔድሮ ኔቶ እምነት አለኝ ብለል በጣም ምርጥ ተጫዋች ነው ቼልሲዎች እሱን ሊጠቀሙበት ይገባል ብለል ቼልሲዎች በትክክል ተጫዋቹን ጊዜ የሚሰጡት ከሆነና የሚጠብቁት ከሆነ ከሱ ትልቅ ነገር ማግኘት ይችላሉ ብለል በወልቭስ በነበረ ሰዓት ራሱን በደንብ አሳይቷል አሁን ያለው በቼልሲ ነው እንደዚሁ ራሱን ለማሳየት ጥሩ አጋጣሚ ነው ግን እገዛና ጊዜ ያስፈልጓል በፔድሮ ኔቶ እምነት አለኝ ሲል ተደምጧል ጄሚ አገር ቸልሲዎች በአዲሱ ፈራሚያችሁ ላይ ምን ያህል እርግጠኞች ናችሁ የሳ መስጫ ሳጥናችን ላይ ያጋሩን ትላንትና በናፖሊ በኩል ለቸልሲ ይፋዊ ጥያቄ ቀርቧል ይሄም 255 ሚሊዮን ሮ ለሮሜሎ ሉካኩ የውሰት ሲደመር የመግዛት ግዴታ ና ያቀረቡት ስለሆነም በዚህ ውድድር ዓመት ተጫዋሹን በውሰት ወስደውት በክረምት ላይ የመግዛት ግዴታ እንዲሆን በናፖሊ በኩል ተቀምጧል 255 ሚሊዮን ሮ የዝውር ሂሳቡ ነው እስካሁን በቼልሲ በኩል ከናፖሊ ለመጣላቸው ጥያቄ ምላሽ አልሰጡም ሮሜሎ ሉካኮ አስቀድሞ ለአንቶኒዮ ኮንቴ ቡድን ለመጫወት ከስምነት መድረሱ ይታወቃል አሁን የቀረው ነገር የቼልሲ ይሁኝታ ብቻ ነው ቼልሲዎች የፊት መስመራቸው አሁን በጣም ተጨናንቋልና በርካታ አማራጮች አሏቸው ሮሜሎ ሉካኮን ለመልቀቅ ዝግጁ ናቸው ምናልባት የሚፈልጉት ገንዘብ ከ30 ሚሊዮን ዩሮ በላይ እንደሆነ ይታወቃለ በቼልሲ በኩል ቀጣይ የቼልሲ ምላሽ የሚጠበቅ ነው የሚሆነው በዚህ ጉዳይ ላ ሌላ ጄሚ ካራ ጋር ያነሳው የጆዋፍሌክስ ጉዳይ ተጠናቋል ወደ ቼልሲ ሊመጣ ይህንን አስመልክቶ ጄሚ ካራ ጋር በጆዋፍሌክስ ላይም እንደዚሁ ሀሳቡን አጋርቷል በጣም አዝናኝ ሀሳብ ነው ያነሳው የጆዋፍሌክስ ኳሊቲ ችግር እንደሌለበት ተናግሯል እኔ ችግር ያሁን ፍሌክስ የተጫዋችነት ኳሊቲ ጋር አይደለም በቼልሲ መጥቶ ጥሩ ነገር እንዳለው አስመልክቶናል በባርሴሎና በአትሌቲክም ጥሩ ተጫዋች ነበረ አሁን የእኔ ጥያቄ ጁዋ ፍሌክስ በቼልሲ ቤት የት ይጫወታል የቱ ይሰለፋል የሚለው ብቻ አይደለም መልበሻ ክፍል ውስጥ ልብስ መቀየሪያ ቦታ ያገኛሉ የሚለው በራሱ ለእኔ ጥያቄ ነው ብሏል በቁም ነገር ነው ጉዳዩን ያነሳው እንደም ከጋዜጠኞች ይህንን መልእክት ሲናገር የስራ ባልደረቦች ወይም የነበሩ ጋዜጠኞች ስቀው ነበረ ጄሚካር ካራገር ግን በፍጹም እየቀለድኩኝ አይደለም ቸልሲ ቤት በዚህ ሰዓት ክፍል ቦታ ማግኘት በራሱ ችግር ሊሆን ይችላል ካሉት የተጫዋች ስብስብ አንጻር ብሏል ሰሞኑን በጉዳዩ ላይ ጥያቄ የተነሳላቸው ኤንዞ ማሬስካ ተጫዋች ብቻ ነው ውጭ ያሉት ልጉ ይሻላል ብለዋል ያው ለቡድኑ ከቡድኑ የሚቀነሱ ተጫዋቾች እንዳሉ እሳቸው ፍንጭ ሰጥተዋል ጄሚ ካራገር ግን ከዚህ በኋላ የሚመጡ ተጫዋቾች ልብስ መቀየሪያ ቦታ ስለመኖሩ ግርጠኛ አይደለውም ብሏል ያው ጄሚ ካራገር በጆዋፍሌክስ ኳሊቲ ሬ ጥያቄ አላነሳም ባለፈው ሲዝን እንደሚታወቀው በውሰት በባርሴሎና ነበር ይህ ተጫዋች በባርሴሎና ቤት የነበረውን የተወሰኑ ቁጥራዊ መረጃዎች ካየን 44 ተጫዋቶችን አድርጓል አስር ግብ ነበረው ስድስት አሲስት አለው 83 837 በመቶ የማቀበል ስኬት ነበረው 22 እድሎችን ፈጥሯል 29 ድሪብሎችን መፈጸም ችሏል 2 25 ስኬታማ ክሮሶችን አድርጓል 78 ሙከራ ከ782 ኢላማውን የጠበቀ ነበረ በተቃራኒ ሳጥን ውስጥ በ44 ጨዋታዎች ላይ 158 ጊዜ ኳሶችን መንካት ችሏል 60 61 ጥፋቶችን አሸንፏል በአማካኝ ስምንት የሚሰጠው አይነት ተጫዋሽ ነበርና ዳግም ወደ ቸልሲ ተመልሷል ተጫዋች በእርግጠኝነት ጥሩ የሚባል ፎርም ያለው ተጫዋች ነው በርካቶችን በተጫዋቹ ኳሊቲ ላይ ጥያቄ የላቸውም መዲስ ተጫዋች አይደለም ባለፈው ሲዝን ከቡድኑ ጋር በውሰት እንዳሳለፈም ይታወቃል ና ያው የጄሚ ዋና ሀሳብ ከተጫዋቹ ኳሊቲ ጋር እንዳልሆነ ይታወቃል የቸልሲ ደጋፊዎች ግን የቡድኑ ስብስብ በዚህን ያክል ደረጃ በተለይ ተጫዋቾቹ መብዛታቸው ቡድኑ ላይ ተጽዕኖ ያሳድርም ወይ የከዋክብት መሰብሰብ ሰሞኑን ሪያል ማሪድ ቤት تمال کتنه ولی باتلم که الان مباه پی وینیشش جونر رودریگو ن ቹዋሚኒን የመሳሰሉ ጁድ ቤሊንጋም በርካታ ኳክብትን ይዞ ቡድኑ ነጠብጥሎ ሲወጣ ተመልክተናል ለምናልባት ቼልሲ ቤት እንደዚህ አይነት ነገር ያውም ከአዲስ አሰልጣኝ አብዛኛው ተጫዋች አዲስ መሆኑ ቼልሲ ላይ ተጽዕኖ አይፈጥርም ወይ የቼልሲ ደጋፊዎች በዚህ ጉዳይ ላይ ሀሳባችሁን እንደዚሁ ልታጋሩን ትችላላችሁ የጁዋፍሊክስ ወደ ቼልሲ ለመምጣት ከስምነት መድረስን ተከትሎ የኮነር ጋላገር ዝውውር በተጠበቀበት ሂደት ይሆናል ተብሏል ያው እንደሚታወቀው ቼልሲ 42 ሚሊዮን ሮ እንደተጠበቀ ነው ኮነር ጋላገር ኮንትራቱን ይፈርማል እስከ 2009 በአትሌቲኮ ማሬድ የሚያቆየውን ኮንትራት ይፈርማል እንደሚታወቀው የህክምና መርመራውን አጠናቋል ስለሆነም በዛሬ ዕለት ወደ ማድሪድ ዳግም ይመለሳል ተብሎ ነው የሚጠበቀው ይህ ዝውውር ስለመጠናቀቁ ተከትሎ ያው ጆዋፍሌክስ ደግሞ በተመሳይ በዛሬ ዕለት የህክምና ምርመራው ለማድረግ ምዕራብ ለንደን ይገኛል 42 ሚሊዮን ሮ ቋሚ ክፍያ 43 ሚሊዮን ሮም እየታየ የሚጨምር አጠቃላይ ወደ 46 ሚሊዮን ሮ የዝውውር ይሻ በኩል ወጪ ይደረጋል ተብሎ ነው የሚጠበቀው ሁለቱም ራሳቸውን የቻሉ ዝውውሮች ቢሆኑም የጆዋፍሌክስም የከሆነ ርጋል ሀገርም ነገር ግን ሌሎች ሰዎች በስምነት ውስጥ ያካተቱት ልክ እነሱ ይህን ተጫዋች ሸጡላቸው ከሆነር ጋላገርን በተቃራኒው ከአትሌቲኮ ማሬድ አንድ ተጫዋች ደግሞ ወደ ቼልሲ እንዲመጣ ነው ሁለቱም ግን ራሳቸውን የቻሉ ዝውውሮች ሆነ ነው የሚፈጸሙት ማለት ነው ስተርሊንግ በክለቡ ያው እንደማይቆይ ይጠበቃል ራሳቸው ንዞ ማሬስ ካንፈንጭ ሰጥተዋል ከክለቡ ጋር በተያዘ ሶስት ዓመት ኮንትራት የሚቀረው ራሂም ስተርሊንግ ዛሬ አሊያም በነገ ለት ከቸልሲም ስራ አስፈጻሚዎች ጋር ውይይት ለማድረግ ቀጠሮ ይዟል እንደ ቴሌግራፍ ዘገባም ከሆነ የተጫዋ ተጫዋቹን ቀጣይ ጣፈንታ ለመወሰን ከቼልሲ ጋር ውይይቶች ይደረጋሉ ተብሏል ቀጣይ መዳረሻው ሊሆን የሚችለው ዩቬንቱስ ካልሆነ ግን ምናልባትም የሳዲ አረቢያ ክለቦች በትልቁ የተጫዋቹ መዳረሻ ይሆናሉ ተብሎ ነው የሚጠበቀው በፕሪምየር ሊግ የመጀመሪያ ሳምንት ጨዋታ ከሊቨርፑል የበለጠ ትልቅ የግብድሎችን የፈጠረ አንድም ክለብ የለም አምስት የግብድሎችን በመፍጠር በመጀመሪያ ሳምንት ሊቨርፑል ቀዳሚ ቡድን መሆኑ ተረጋግጧል በመጀመሪያ አጋማሽ ግብ ማግባት ተሳ ነው እንጂ ይችላል አግኝቶ ነበር በሁለተኛ አጋማ ሻርፕ ሆኖ ነበር የመጣው ሊቨርፑል በጨዋታው ካስተዋላችሁ እናም አምስት ትልቅ የገበዶሎችን በመፍጠር በመጀመሪያ ሳምንት ሊቨርፑል ቀዳሚ ቡድን ሆኗል ውድ ቤተሰቦቻችን እንደሚታወቀው የፕሪሚየር ሊግ የመጀመሪያዎቹ ሶስት አራት ወራት ላይ ኢንተርናሽናል ብሬክ ወይም የሀገራት ጨዋታ በመል በመል እንደሚገቡ ይታወቃል ና በፕሪሚየር ሊጉ ሶስት ሳምንት ብቻ ነው የምንመለከተው የመጀመሪያ ሳምንት ተመልክተናል ሁለት ሳምንት ጨዋታዎችን ካየን በኋላ በቀጥታ ወደ ኢንተርናሽናል ብሬክ ነው የምናምረው ወይም ደግሞ በፈረንጆቹ አጣጠር ሴፕቴምበር አምስት ሲል ያው ዛሬ ኦገስት ያ ነው ሴፕቴምበር አምስት ሲል የሀገራት ጨዋታ ይጀምራል በዚህ መሰረት የሊቨርፑሉ የመል ሜዳ ተጫዋች አሌክስ ማካሊስተር ጥሪ የተደረገለት የሊቨርፑል ተጫዋች መሆኑ ተረጋግጧል ትላንትና ሊዮኔል አንድሬስ ሜሲ ጥሪ እንዳልደረሰው ባደረስ የአርጀንቲና ብሔራዊ ቡድን ውስጥ የሊቨርፑሉ አሌክስ ማካሊስተር ጥሪ ደርሶታል ዴቪድ ድሊንች ሊቨርፑል ጎሜዝን በዚህ ክረምት የሚሸጡ ከሆነ ሌላ ተከላካይ እንደሚያስፈርሙ ይጠበቃል ብሏል በርካታ ስሞች እየተያዙ ይገኛሉ ጀረድ ብሬንዋይት አንደኛው ከሊቨርፑል ጋር ስሙ ሲያያዝ የነበረ ተጫዋች ቢሆንም ነገር ግን ሊቨርፑሎች ጆ ጎሜዝን ከለቀቁ በኋላ ተከላካይ ያመጣሉ ቢባልም ከጀረደ ብሬንዝ ጋር ግን በተገያዘ ምንም አይነት እንቅስቃሴ እንዳላደረጉ ነው እየተነገረ የሚገኘው ጆዋጌሜዝ ግን በዚህ ክረምት ክለቡን እንዲለቅ በክለቡ በኩል ፍቃድ እንደተሰጡ ይታወቃል ከየትኛውም ክለብ ጋር እንዲደራደር እስካሁን በዚህ ሰዓት ድረስ ግን አንድም ክለብ ጆዋጎሜዝን ለማስፈረም ጥረት ያደረገ የለም ከባየር ሞኒክ ጋር ስሙ ብያስም ባየር ሙኒኮች ግን ተጫዋቹን ለማስፈረም እስካሁን ምንም አይነት እንቅስቃሴም እንዳላደረጉ ነው የተዘገበው ወልቭስ እንግሊዘን ግብ ጠባቂ አሮን ራምስ ለማስፈረም ለአርሰናል ይፋዊ ጥያቄ ማቅረባቸው ተረጋግጧል ወልቭስ የአሮን ራምስዴልን አብዛኛውን ደመዝ በመክፈል የመግዛት አማራጭ ማካተት የውሰቱን ለማስፈረም ለአርሰናል ይፋዊ ጥያቄ ማቅረባቸውን ዘአትሌቲክ አስነብቧል አርሰናል በኩሉ የስፓኞንን ግብ ጠባቂ ሁን ጋርሽያን ለማስፈረም በግል ከስምነት መድረሳቸው ተረጋግጧል መድፈኞቹ አሮን ራምስዴል ክለቡን የሚለቀ ከሆነ ሁን ጋርሻን ለማስፈረም ዝግጅታቸውን ጨርሷል በትላንትናው እምለት ኦምለት ከሁዋን ጋርሻ ጋር በግል ጉዳዮች 10 ከስምነት ደርሰዋል ራምስዴል በቀጣዮቹም 10 ቀናቱ ዝውሩ ይጠናቀቃል ተብሎ ነው የሚጠበቀው ክለቡ ስፓኞል የአርሰናልን ፍላጎት የሚያውቁ ሲሆን እስካሁን የቀረበ ገንዘብ የለም ሁሉም ነገር በአሮን ራምስዴል የተመሰረተ ስለሚሆን ማለት ነው ሁዋን ጋርሻ ከስምነት ደርሷል ቀጣይ የአሮን ራምስዴል እና የወልብ ስምምነት የሚፈጸም ከሆነ ሁዋን ጋርሻ ደግሞ ሁለተኛው ሰው ሆኖ የዴቪድሪያ ወደ አርሰናል ይመጣል ማለት ነው የአርሰናል ኢታ ነዋሪ ዝንድሮ በትልቁ የሚጠበቀው ተጫዋች ነው በአርሰናል በኩል በርካቶች እንግዲህ በአርሰናል ታዳጊ ቡድን ውስጥ ካዩቸው እና በፕሪሲዝኑም ራሳቸው ማይከል አርቴታ ድል ካዩቸው ተጫዋቾች ኢታን አንደኛው ነው በእድገት ደረጃ ለእኔ ትልቁ ሰው ኬቨን ደብሮይና ነው ብሏል የእሷ ጨወት ለእኔ እጅግ በጣም ይመርከኛል ኳሶችን የሚያቀበልበትን መንገድ አይቸዋለውኝ ወጣት እያለውኝ እሱን ለመምሰል ብዙ ነገር ጥሪ ያለው የሚለው ኢታ ንዋሪ የእኔ ምርጡ ተሞክሮ ወይም ምርጡ አስተማሪ ኬቨን ደብሮና ነው ብሏል በእሱ አይነት ፕሮፋይል መጫወ ተወዳለሁ ብለዋል በቀጣይ በአርሰናል ቡድን ውስጥ በትልቁ ሲጫወት እንመለከተዋለን ተብሎ የሚጠበቅ ተጫዋች ነው ኢታ ንዋሪ ዴክላን ራይስ ስለ ወቅቱ የአርሰናል እየተነሱ ያሉ ቅሬታዎችን ምላሽ ሰጥቶባቸዋለ በተለይም ዴክላን ራይስ አንደኛ ምላሽ የሰጠው ለቀድሞ የማንቸስተር ዩናይትዱ ሪዮ ሳብ ነው እኛ ሌላ ዘጠኝ ቁጥር አያስፈልገንም ሀቨርዝ ትክክለኛው እኛ ዘጠኝ ቁጥር ነው ሲል ተደምጧለ ዴክላን ራይስ በርካቶች ስጋት አላቸው አሁንም ቢሆነ በአርሰናል ላይ ቁጥር ቦታ ላይ በርካታ ሌጀንዶችም እያነሱት ነው በርካታ ማህበራዊ ተሰር ላይ ከአርሰናል ጋር በተያዘ የሚወጡ መረጃዎች በሙሉ አርሰና ላይ ቁጥር አጥቂ ያስፈልገዋል የሚል ነው ሪዮ ፈርዲናንድም እችን ነገር አንስቷት ነበረ ዴክላን ራይስ ግን በፍጹም አያስፈልገንም ሀቨርዝ የኛ ትክክለኛው ዘጠኝ ቁጥር ነው ብሏል ስለ ሀቨርዝ አስገራሚ ንግግሮች እንግዲህ እየሰማ ነው ከአርሰናል በኩል የአርሰናል ተጫዋቾች ያን ላይ ያላቸው እምነት በትልቁ እንደሆነና አሁንም በሱ ግቦች ትልቅ ደረጃ መድረስ እንችላለን የሚል እምነት ከዴክላንድ ራይሰን በተጨማሪ በርካታ ተጫዋቾች አላቸው እምነቱ ማይክል አርቴታም ተጫዋቹን አሁን ከጋብርኤል ጀሱስ እያስቀደሙ በዘጠኝ ቁጥር ቦታ ላይ እያሰለፉት ይገኛሉ በጀርመን ብሔራዊ ቡድን ውስጥም በኒግል ስመንስር የዘጠኝ ቁጥር ቦታን ወስዶ ሲጫወት ተመልክተነዋልና በቀጣይ በቀሩት አስር ዝውውር ቀናቶች ውስጥ አጥቂ የመምጣቱ ነገር አሁንም በአርሰናል በኩል እጅግ በጣም ዝቅተኛ ነው ትናንትና እንኳን ኖቲንግሃም ፎረስቶች ኤዴን ኬታን ከሰሜን ለንደኑ ክለብ አርሰናል ለማስፈረም በጥረት ላይ መሆናቸውን ነው እንዲሁ ዛ ያስነበበው ኖቲንግሃም ለመጀመሪያ ጊዜ ያቀረቡት 25 ሚሊዮን ፓውንድ የዝውር ሂሳብ በአርሰናል በኩል ውድቅ ተደርጓል በክለቦቹ መካከል ግን ጥያቄ ውድቅ ቤትደረገ ሙይቶቹ ቀጥለዋል መድፈኞቹ እንግሊዜን የፊት ስፈር ተጫዋች ኤዴን ኬታን ዝውር ከ30 እስከ35 ሚሊዮን ፓውንድ የዝውር ሂሳብ ይፈልጉበታልና ና ይህን ስካ እስካላገኙ ድረስ ተጫዋሹን አሁንም የመልቀቅ ነገራቸው ዝቅተኛ ነው በማርሴ ቀርቦላቸው የጥያቄ ውድቅ አድርገውታል አሁን በኖቲንጋም መጥቷል እነ ክሪስታል ፓላስ ብሬንትፎርድ በቀጣይ የሚጠበቁ ክለቦች ናቸው ይፋ የጥያቄ ባያቀርቡም ግን ቲም ኒውስ ለአርሰናል በጣም ቅርብ የሆነ የዜና ምንጭ ነው ኤዲኒኬታ ክለቡን ቢለቅ ራሱ የእሱ ምትክ ክለቡ ያስፈርማል በሚል ጉዳይ ላይ እስካሁን ማረጋገጫ የለም አርሰናል የሚካኤል ሜሪኒዮ ዝውር ላይ ሊቆም ይችላል የሚሉ መረጃዎች በስፋት በስፋት እየወጡ ይገኛሉ ሚካኤል ሜሪኖን በተመለከተ ውድ ቤተሰቦቻችን በትላንትና ሁለት ከሪያል ሶሴዳድ ዋናው ቡድን ጋር ልምምድ ሲሰራ ተመልክተኗል ሰሞኑን ከጨዋታም እንደነበረ ይታወቃል በርካቶች ጉዳት ላይ ስለነበረ ነው የሚሉ መረጃዎች እየወጡ ነበር። Yeah. <laughs> ግን እስካሁን ማረጋገጫ ከክለቡ በኩል አልተሰጠም ትላንትና የክለቡ ዳይሬክተር ምንፈልገው ገንዘብ እስከመጣ ድረስ የተጫዋቹ ፍላጎት ላይ አንቆምም ማለታቸው ይታወቃል በትላንትና ግን ከዋናው ቡድን ጋር እንደዚሁ ልምምድ ሲሰራ ተመልክተነዋል የሪያል ሶሴዳዱ ና በአርሰናል የሚፈለገው ሚኬል ሜሪኒዮ በቀሩት አስር ቀናት ውስጥ አርሰናል ይፈጽመዋል ተብለው ከሚጠበቁት አንደኛው እሱ እንደሆነ የሚታወቃል ማንቸስተር ዩናይትድም አሁነ ሌላ ምዕራፍ ድርድር ጀምሯል ከፓሪስ ሰን ጀርሜን ጋር ማንቸስተር ዩናይትድ ኡጋርቴን በውሰት ለማስፈረም እየሰራ መሆኑ ተረጋግጧል በተለይም ክለቡ ማኑኤሉ ኡጋርቴን ከፓርሰን ጀርሜን በቀረበላቸው አንቀጽ መሰረት በውሰት ከዛ ደግሞ ተጫዋችን የመግዛት ግዴታ በካተታ እንቀጽ ነው ለማስፈረም ዝድርድሩ እየተካሄደ የሚገኘው የተጫዋች ወኬል የሆነው ሜንዴስ ከፔስጂ ሰዎች ጋር አሁንም ውይይቶችን ቀጡ ላ ኡጋርቴ ዩናይትድን ለመቀላቀል እንደምታውቁት ከአንድ ወር በፊት ነው ስምምነት የደረሰው ግን በዙውር ሳቦላ ላይ መስማማት ነበር የፓሪሰን ጀርሜን የውሰት ጥያቄ በዩናይትድ በኩል ተቀባይነት አግኝቶ ወደ ውይይት ተመልሰዋል ማለት ነው ማይሰር ዩናይትድ ግን አሁንም በዝውር ሂሳቡ ላይ አስቴት ወይም ደግሞ ጭማሪ ስለማድረጉ የተገለጸ ነገር የለም ወይም ደግሞ ፓሪሰን ጀርሜን ቅናሽ ስለማድረጉ የተገለጸ ነገር የለም ግን በውሰት ለመምጣት ተጫዋቹን የሚደረገው ድርድር ቀጥሏል አዲስ ነገር በ24 ሰዓት ውስጥ ይሰማበታል ተብሎ የሚጠበቀው ሌላኛው ዙውር ነው ስኮት መክቶሚኔ ባለፉት ጥቂት ሰዓታት ውስጥ የሁለት ክለቦችን ጥያቄ ውድቅ አድርጓል አሁንም ተጫዋቹ ከማንቸስተር ዩናይትድ የሚለቅ ከሆነ ዋነኛ ምርጫው ናፖሊ ሊሆን እንደሚችል ነው ማይሰሪ ኢቭኒንግ እያስነበበ የሚገኘው ስኮት ማክቶሜኔ ነገር በዩናይትድ ቤት እያበቃለት ያለ ይመስላል በተለይም የኡ ጋርቴ ዝውውር በሌላ ፎርማት ወይም በሌላ አንቀጽ ድርድሩ እየተካሄደ መሆኑን ተከትሎ ይዚህ ተጫዋች ከማንቸስተር ዩናይትድ መውጣት እርግጥ እየሆነ የመጣ ይመስላል ሌላ ዩናይትድን የሚለቀው ተጫዋች ፊሽ ነው በማንቸስተር ዩናይትድ ታዳጊ ተጫዋቾች ውስጥ አንደኛው ነው የማይሰሮን ዩናይትድ አካዳሚ ተጫዋች የሆነው ዊል ፊሽ ዩናይትድን በዚህ የጉር መስኮት በቀሩት ቀናት ውስጥ ሊለቅ ተቃርበዋል በርካታ እንግሊዝ ሚዲያዎችም ይህንን አረጋግጦታል እየወጡ እንዳሉ መረጃዎችም ከሆነ ዊል ፊሽ ካርዲፍ ሲቲን በቋሚ ዝውውር ሊቀላቀል ከጫፍ መድረሱን እየተዘገበ የሚገኘው የዩናይትድ አካዳሚ ውስጥ የነበሩ ትልቅ ተሰጡ ያለው ተጫዋች ቢሆንም በዋና ቡድን ደረጃ መጫወት መፈለጉን ተከትሎ በቀሩት ቀናት ዩናይትድን ይለቃል ተብሏል እንግሊዛዊ ማንሸር ዩናይትድ ተከላካይ ሃሪ ማጉዌር ይህ ስብስብ ዋንጫ ያስፈልገዋል ብለዋል ዘንድሮ ዋነኛ ዓላማችን ዋንጫ ማሸነፍ ነው የትኛውም ዋንጫ ቢሆን ምንም አይመስለኝም ምክንያቱም ይስብስብና ክለብ ዋንጫ ያስፈልገዋል ሲል ተደምጧል ሀሬ ማጓያር በመጀመሪያው መክፈቻ ጨዋታ ላይ ካሌሳንድሮ ማርቲኔዝ ጋር ተጣምሮ በጣም አስደናቂ ብቃቱን አስመልክቷል ያው ለማቲያስ ዴሌት ጊዜ ለመስጠት ቀይሮ አስወጡት እንጂ በጣም አስደናቂ ጊዜ ነበር ያሳለፈውም ባለፉት ሁለት ዓመታት ካሸነፉ ነው ዋንጫ የተለየ እንፈልጋለን በፕሪሚየር ሊግ ለመፎካከር ብዙ ለውጦች እንደሚያስፈልጉ አውቃለኝ የሚለው የቀድሞ የዩናይትድ አንበል የነበረው ሀሬ ማጓያር እኔም በስነ በአካልም ሆነ በአእምሮ ቡድኔ ለመርዳት ዝግጁ ነ ብሏል። ከዩናይትድ የመልቀዊ ጫና ቢኖርበትም እሱ ግን ቦታዬን ማስከበር ብቻ ነው የምፈልገው ማይሰር ዩናይትድን ለመልቀቅ ምንም አይነት ፍላጎት የለኝም ሲል ተደምጧል በዘንድሮ ክረምት እንኳን እሱን ለማስፈረም የተደረገ የተለየ ጥረት የለም ግን ካስታወሳችሁ በአለፈው ክረምት የዝውር መስኮት ላይ በተለይም በዌስትሃም ዩናይትድ በኩል እሱና ስኮት መክቶ ለማስፈረም ከፍተኛ ጥረት ሲደረግ እንደነበረ ይታወቃል የአርጀንቲና ብሔራዊ ቡድን ጥሪ ካረገላቸው ሌሎች ተጫዋቾች ደግሞ በቀጣይ መስከረም ወር ላይ በሚደረገው ጨዋታ ማለት ነው የማንቸስተር ዩናይትድ ሁለቱ ተጫዋቾች ማለትም ሊቻ ማርቲኔዝ እና አሌሃንድሮ ጋር ናቸው በማንቸስተር ዩናይትድ በኩል ሴፕቴምበር አምስት በሚደረገው የፊፋ የሀገራት ጨዋታ ላይ አርጀንቲና ብሔራዊ ቡድን ጥሪ ደርሷቸዋል በማንቸስተር ዩናይትድ በኩል ሌሳንድሮ ማርቲኔዝን ነው የሚሰጉበት አሌንድሮ ጋር ናቸው እንኳን ለጉዳት ብዙም ቅርብ የሆነ ተጫዋች አይደለም ሌሳንድሮ ማርቲኔዝ ግን ዩናይትድ ያን በጣም ይሰጋሉ በዚህ ተጫዋች አሁን በጣም አስደናቂ አቋሙን ብቃቱን እያሳየ ይገኛል በመጀመሪያውም ጨዋታ ያንን አስመልክቶናል በተለይም የአንድ ለአንድ ግንኙነት ከአዳማ ስራወሬ ጋር በደንብ ነበር ያሳየን ፊዚካልም እንዴት ፊት እንደሆነ የጉዳት ነገር ነው የሚያሳስበው ለማንኛውም የሀገራት ጨዋታ ሊጎችን ያቋርጣል በርካቶች የማይወዱት እንደም ፊፋ ቫይረስ ይሉታል ጆሴ ሞሪኖ ማርሰን ቬንገርም ድሮ ላይ በተለይ በፕሪሚየር ሊግ አሰልጣኝ በነበሩ ሰዓት በጣም የሚቃወሙት በሊጎች መካከል የሚመጣውን ይህን የሀገራት ጨዋታ በጣም ይቃወሙታል ፊፋ ቫይረስ ይሉታል ተጫዋቾች ላይ ከሚያመጣባቸው ጉዳት አንፃር ማለት ነው ለማንኛውም ጨዋታዎቹ ሴፕቴምበር አምስት ጀምሮ ሲካሄድ የማንቸስተር ዩናይትዶቹ ሌሳንድሮ ማርቲኔዝ እና ጋርናቸው ሌላ ጥሬ የተደረገላቸው ተጫዋቾች ናቸው ኤካይ በተመለከተ ያው ትላንት ከባርሴሎና መልቀቅ እንደሚፈልግ ምናልባትም መዳረሻው ሲቲ ሊሆን እንደሚችል ጠቁመናችሁ ነበር አሁኑ በወጡ መረጃዎች መሰረት ጀርመናዊ ማልሜዳ ሜዳ ተጫዋች ኤካይ ጉንዶዋን ከጀርመን ብሔራዊ ቡድን ራሱን ማግለሉን ይፋ አድርጓል ኤካይ ጉንዶዋን ለጀርመን ብሔራዊ ቡድን 82 ጨዋቶችን ተጫውተዋል እንደዚሁም 19 ግቦችን አስቆጥሯል በተጨማሪም በአራት የአውሮፓ ዋንጫና በሁለት የዓለም ዋንጫ ውድድሮች የጀርመን ብሔራዊ ቡድንን ሞከል የቻለ ተጫዋች የጀርመን ብሔራዊ ቡድን ቡድን የነበረ ተጫዋች ነው በስተመጨረሻም ከብሔራዊ ቡድን ራሱን አግለሏል ትላንትና ደግሞ ሌላ ከባርሴሎና መውጣት እንደሚፈልግ ተረጋግጦ ነበረ ቀጣይ መዳረሻው የቀድሞ ክለቡ ሲቲ ክፍት ነው ተብሏል የአረብ ክለቦችም ተጫዋቾን እየጠበቁት ይገኛሉ ውድ ቤተሰቦቻችን በትላንትናው ምለት ጨዋታዎች ሲደረጉ ከሌስተር ሲቲ ቶትናም አንድ ለአንድ መጠናቀቅ በፕሪሚየር ሊግ በተጨማሪ በስፔን ላሊጋ ቪያዶሊድ ኢስፓኞልን አንድ ለባዶ ቪሊያሪያል ከአትሌቲኮ ማሪድ ሁለት ለሁለት በጣሊያን ሴሬ አታላንታ ሊቼን አራት ለባዶ ሲያሸንፍ ዩቬንቱስ ኮሞን ሶስት ለባዶ በሆነ ውጤት እንደዚሁ ትናንትና ማሸነፍ ችሏል ሊጎች ሁሉ ተመልሷል በየሊጎቹ ጨዋታዎች እየተካሄዱ ይገኛሉ በዛው ልክ ደግሞ የዙውር መስኮቱ ክፍት ነው ለሚቀጥሉት አስር ቀናት ውስጥ ተጨማሪ ዙውሮች አሁንም ይፈጸማሉ ተብሎ የሚጠበቀው የእናንተ ክለብ ማንን በቀሩት ቀናት ቢያመጣም ሞር ክለባችሁን ለሚፈለገው ደረጃ በቃል ብላችሁ ታስባላችሁ የአሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን ከቃልስፖ ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ ለሰቱ የተመራረጡ ስፖርታዊ መረጃዎቻችን እነኝን ይመስሉ ነበረ ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን በድጋሚ ይዘንላችሁ እንመጣለን ሰብስክራይብ አድርጋችሁ ወደ ለመለከቷን ከተጫናችሁ ድጋሚ የምታገኙን ይሆናል ቃል ስፖርት የዜናው ቻናል ለሰቱ የተመራረጡት መረጃዎቻችን እዚህ ጋ ሲያበቁ ቀኑ ለተማክሰኞ ነው መልካም ቀን እንዲሆንላችሁ ተመኘል በምሽት የስፖርት ተከፍለ ጊዜ እንገናኛለን ሰናይ ቀን ይሆንላችሁ